ከጠዋቱ ለአስራ ሁለት ሩብ ጉዳይ በኢትዮጵያ አየር መንገድ የሀገር ውስጥ በረራ ስፍራ ተገኝቻለሁ ታላቁ አየር መንገዳችን ለሀገርም ሆነ ለህዝብ የሚሰጠውን አክብሮትና ፍቅር አድንቅ ያለሁ ምክንያቱም ለሁሉም ደህንነት ተብሎ ፍተሻው እጅግ ፈታኝና ወንድ ቀበት ሴቷ መቀነቷን እስከ መፍታት በአጠቃላይ ያለ ሰፈሯ ያለ ግብሯ የሌላ ሰፈር ትንኝ እንኳን የማትገባበት ቤት ነው ይህ ጥንቃቄ በሁሉም የሀገራችን አሰራሮች ላይ አትኩሮት ቢሰጠው እሰየ የሚያሰኝ ነው ፍተሻዬን ጨርሼ ጫማዬን ተጫምቼ ቀበቶኝ ታጥቄ ወደ ውስጥ ዘለኩ ወደ ባህር ዳር ነው የምጓዘው የልጅነት ጓደኛዬ ማን እንደ ራስ ብላ ባሳተመች ግጥም መጽሐፍ ምርቃት ላይ ለመገኘት ነው እንግዲህ ጓደኛዬን የደርሶ መልስ የአየር ትኬትና የባህር ዳር የአምስት ቀን ቆይታ ግብዣዬን ይዤ ወደ ውስጥ ዘለኩ ከዚህ በፊት ጥቂት የሚባሉ የሀገር ውስጥ በረራ ባደርግም የአየር ላይ ጉዞ ግን ያስፈራኛል ቆንጆዋ የአየር መንገድ ሰራተኛ በሰጠችኝ መረጃ መሰረት ወደ ውስጥ ገብቼ የመቀሌ የደሴ የሰመራ የአክሱም የጎንደርና የባህርዳር ተጓዦች ወደ ተቀመጡበት ቦታ ተጠግቼ ወንበር ፈልጌ ቁጭ አልኩ የተለያዩ አይነት ሰዎች አሉ በቴሌቪዥን አልፎ አልፎ ልዩ ልዩ ፕሮግራሞች ስለማቀርብ ብዙም የሰው አይን ውስጥ አልገባም እንደ መስቀሎፍ በቴሌቪዥን አልፎ አልፎ ብቅ ስለምል በየትኛውም ቦታ በነጻነት ይሄዳለሁ ዛሬ ግን ጥቂት ሰዎች በእናውቃለን አይን ስላዩኝ ገርሞኛል ያወቁኝ ሰዎች ደግሞ በእድሜ የገፉ ሰዎች በመሆናቸው በእኛ ሀገር የማቀርባቸውን ፕሮግራሞች ማን ለይቶ እንደሚያዳምጥና እንደሚመለከት አመላክቶኛል አያቴን የሚመስሉ ቆንጆ አሮጊት ሴት አይኔን ሳቡት አጠገባቸው ዕድሜዋ አስራ ስድስት ዓመት የሚሆናት ልቅም ያለች ቆንጆ አብራቸዋለች በግምት አያቷ ናቸው እያየቻቸው ፈገግ ትላለች እሳቸው ከአለማቋረጥ ያጉረመርማሉ እንዲሆን መጀመሪያ የተጠሩት የመቀሌ ተጓዦች ነበሩ ቀጥሎም ባለ ባለተስረቅራቂዋ ድምፅ ባለቤት የአየር መንገዱ ሰራተኛ የባህር ዳር መንገደኞች ወደ በር አስር እንድትሄዱ ትለመናላችሁ አለች በእርግጥ ባንለመንም እንሄዳለን የአየር ማረፊያውን በአይን ቃኞት ትልቁ አውሮፕላን በርካቶቹን የመቀሌ መንገደኞች እንደ እናት በቅፎ አስገብቶ ይዟቸው ሂዷል አቤት አውሮፕላንን አስቡ የሰራውን ሰው እንዴት እንደማደንቀው የባህር ዳር መንገደኞች ትንሽ ብንሆንም አውሮፕላኗም የመቀሌውን አውሮፕላን ግልገል ነው የምታክለው እዚህ ላይ አየር መንገዳችን በአየሩ ዘርፍም ባጃጅ አለው ማለት ነው ግዙፍ እንዳለው ሁሉ ትንሹ አውሮፕላንም ሁሉንም ተሳፋሪ በምቹ ታስቀምጣለች እኔ የተቀመጥኩት በወንበሬ ቁጥር ትክክል ወደ መሃል ነበር የአውሮፕላኑ የውስጥ ክፍልን እያየው አንድ ድምፅ አነቃኝና ቀን አልኩ ቅድም በእንግዳ ክፍል አይን ያርፎባቸው ቀልብ የወደዳቸው አያቴን መሳይ ቆንጆዋና በልጅነታቸው ብዙ ጎረምሳ ያጋደሉ የሚመስሉት አሮጊት ናቸው አብራቸው ያለችው መልከ መልካሟ ልጅ የያዘችውን የአየር ትኬት ቁጥር እያሳየቻቸው ትስቃለች የበረራ አስተናጋጇና ሌላ ሁለት ሰዎች በትህትና ያናግሯቸዋል ነገሩ ገባኝ እኔ ያለሁበት ቦታ ሁለት ክፍት ወንበሮች አሉ አሁን እንደው እንደው አሁን ወንበር ጠፍቶ ነው ትልቅ ሰው አለማክበር ነው እንጂ እያሉ እያጉረመረሙ ክፍቱ ቦታ ላይ እኔ አጠገብ በልጅቷ መሪነት ተቀመጡ ይ እርጎም ዘመን ክፉ ዘመን ኤዲያ መከባበር የሌለበት ዘመን እማማ አልስማ ብለሽ እንጂ እዛ ፊት ተቀመጥሽ እንጂ ትኬቱ ላይ ባለው ቁጥር ኮኖ መቀመጥ ያለብን ዝንበይ አንቺ ዝንበይ እሷ ምን ስሎ ነው እኔ ቀድሚ ወረፋ ቅድሚያ የገባውት እኔ እያለሁ እማማ ውስጥ ቅድሚያ በገባ አይደለም በወንበር ቁጥር ነው ትበልኝ አይ ለነገሩን ያዛ ብቀመጥ ምንም ችግር አልነበረውም አረማማ እንደሱ አይባልም አንቺ ደግሞ ዝጊ ዝጊ ልየሻለሁ ትንሿ ቁንጆ ትስቃለች አውሮፕላን ውስጥ በምሳሌ የተቅነባበረ ልብ ሰቃይ ሙዚቃ ይደምጣል ፎ ይሄ በእውነት ሰው አለማክበር ነው ሞትም ቢሆን እኮ የቀደመውን ነው የሚወስድ እኔ ከኋላቸው በስተቀኝ ሲሆን እሷ ደግሞ የመስኮቱን ጥግ በስተግራ ይዛለች ከኔ በስተቀኝ ደግሞ ፊቱ ላይ ከፍተኛ ፍርሃት የሚነበብበት ወጣት ሰላምታ የሚል የአየር መንገዱ መጽሔት እያገላበጠ ስህሎቹና ፎቶቹን ይመለከታል ሆ ይህ ታክሲ አይደለም ትበለኝች አሉ ድንገት እማማ ደግሞ አንድ ነገር ከያሻ አትለቂም እንዲ በቃ በመሳሪያ የተቀረባበረው ሙዚቃ ድንገት ቆመና ፊቱ የማይታይ ሰው መናገር ጀመረ የተከበራችሁ መንገደኞች እንደምን አደራችሁ የኢትዮጵያ አየር መንገድ ነው ረጉዴ ታዲያኛ የአሜሪካን እንዴ አሉ ረማማ ዘንበይ የኢትዮጵያ አየር መንገድ ብሎ ባህር ዳር በአርባ ደቂቃ እንደምንደርስ እንዲሁም ዋና አብራሪና ረዳቱን አብራሪ አጠቃላይ ትውውቅ አድርጎ ለመንገደኞችን መልካም መንገድ ተመኘልን በመቀጠልም ድምፀ መረዋ የሆነች ሴት መልካም ጉዞና እንዲሁም ወንበራችን ላይ ስላለው የአደጋ ጊዜ ቀበቶ ስለ አደጋ ጊዜ መውጫ በሮችና በተጨማሪም አደጋ ቢከሰት ሁላችንም ወንበሮቻችን ስር ስላሉት የአየር መንሸራተቻዎች ጥቂት ማብራሪያ አደረገች አሮጊቷ ቀጠሉ መልካም መመኘታችሁ ደግ ውሃላ ማምለጫ የፊት ማምለጫ ትንፋሽ መስጫ ትንፋሽ ማውጫ መንሸራተቻ ቅብር ጥሴ ይህን አክል አየር ከፍታ ገለመሊ ረዲያ እሱ ቸሩ መድሃን ያለ ምድርን ያለ ካስማ ሰማያን ያለ ባለ የፈጠረ አምላክ ቅፍ ደግፍ አድርጉ ያደርሰን እንጂ የእናንተ ቀበቷና ያደጋ ማውጫ ከየት ሊያድነን አረማማተ ያረበናትሽተይ ትላለች አብራቸው ያለችው ትንሽ ልጅ ዝንቤ ዝንቤ አንቺ አንቺ የዛች የክፉ ልጅ ማን ገንን እናቴን እናቴን አትበይ ለእኔስ ልጅ አደለች ገን የተላለች ደግሞ ጋኔን ይነቃት እሷንች ጉዲ የሰራች ይህን በአውቶቡስ የጄ የማንም መጫወች አልሆንም ነበር መልካም ጉዞንና በምን ያህል ከፍታ እንደምንበር የሙቀቱ መጠን ምን ያህል እንደሆነ እንዲሁም የተለያዩ መገለጫዎች ተነግሮን አውሮፕላኑ ማኮብኮብ ጀመረ ትኩረትን የሳቡትን ቀልቤ በአንድ ጊዜ ውድድ ያደረጋቸውን አሮጌት በሳቸው የማይሰማ የመሰላቸውን በአውሮፕላኑ ተሳፋሪ ግን በጣም ጎልቶ የሚሰማ ጸሎታቸው መጸለ ጀመሩ በመሃል በመሃል አይ ልጅ የገነት ገሃነም ከተት ሺ ይላሉ ወዲያውም ጸሎታቸውን ይጀምራሉ ቸሩ መዳን አባቴ እኔ አንተ ባሪያ ነኝ የባሪያን አማሟት ታሳምረ አባቴ ረቴ ማማ ሰው አይኑ አንቺ ላይ ነው በሹክሹክታ ተናገረች ጮ ዝንበ አንቺ ዝንበ ብዬሻለሁ አባቴ ሆይ አንተ ቅፍ ድግፍ አድርገ በሰላም አድርሰን እንጂ የእነሱ ቀበቶና መንሸራተቻየትማ አያደርሰኝም። ረ ጎበዝ በሉ ሁላችሁም ጊዜ በሉ እንደው በልባቸው ያለውን ቂማ አሁኑኑ ትፉት እኔም ድንብላልና ብርቄ ትብለጽ ላይም ሆዴ ተቋጥሮ ነበር ትችዋለሁ ደግሞን የሳሎን እነሱ ናቸው ያስቀየሙኝ አይ ገነት አይ ልጄ ጉዳ ደረግሽኝ ሁሉም አውቶቡሶች እንኳን ቢጠፉ በተገኘው ለምጣ ብያት ነበር ይኸው አንቀዠቀዠችኝ እና ምዚህ አውሮፕላን የሚባል ጉዱስ ከተተች አውሮፕላኑ በምድር ላይ ማኮብኮቡን ጨርሶ በኃይለኛ ፍጥነት ወደ ሰማይ ተወነጨፉ ምን ልንደገፍ ነው አራት እግር የለው አባት መዳር ያለም አባቴ የነፍሴን ተቀበላት ጩሁ የሁሉም ሰው ትኩረትን ሳቡ በአውሮፕላን መሄድ ብዙ ምቾት የማይሰጠኝ እኔ እንኳን ድንገት በወደድኳቸው በማማ ሁኔታ የዛሬው ጉዜን ወደድኩት ማማ ዛሬ ለመጀመሪያ ጊዜ ነው አሁን ልጅ አዎን አዎ ለመጀመሪያ ጊዜ ነው እኔ እኮ ለገነት ነገር ያት ነበር ገንዬ አልፈልግምም ብየው እንደ በዛው በአውቶብስ መጥቼ ልጠይቅሽ ብላት አሻፈረኝ አውሮፕላን ፈጣን ነው አለችኝ እኔ ባይፈጥነስ ምን አገባኝ ሮጥንም ዘገየንም ህይወት እንደው ያው ነው እኔ ባህር ዳር ባስቸ የመመጣው እማጠባው ልጅ የለ ወተት አልጣጥኩ አይዞት አይዞት ማማ አልኳቸው በአውሮፕላኑ መስታወት ውጭ ውጭውን እያዩ አቤት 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 እስቲ ተመልከቱ ምንም የተደገፍ ነው ነገር እኮ የለም ጎማ አየር ላይ ምኑ አየር ላይ መድህን ያለም አባቴ አቤት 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 ያንተ ስራ አባቴ ሆይ በልኝ የሠራውትን አጢአት ሁሉ አንተ ጠብልኝ ያስቀየምኳቸውም የቅር የበሉኝን የሚቀርብያቸዋለሁ ሳላውቅ በስተት እያወቅኩ በድንገት ያደረግኩትን ሁሉ አንተ ጠብልኝ ያስቀየምኳቸው የቅር የበሉኝ እኔ ይቅር ብያለሁ አብራች ያለችው ልጅ ከአይኗ እንባ ወጣ ድረስ ትስቃለች አቤት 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 አሉ አሁን በአውሮፕላኑ ትንንሽ መስኮት አይናቸውን ልከው ይኸው ይኸው ተመልከቱ ቤቶቹ እንኳን ጠጠር ጠጠር አክለው ነው የሚታዩን አሁን እኛ ከዚህ ብንወርድ ብናኝ ስንሆናለን እማማ አይዞት አውሮፕላን ማለት እኮ ያው መኪና ማለት ነው ምቾት አለው ፈጣን ነው ረተወይ ልጅ የተወኝን የመቸኮልኩ መቼ ቸኮልኩ ጥቂት ደቂቃዎች እንደተጓዝን ከአብራሪዎቹ ክፍል የመጣ ድምፅ በድምፅ ማጉሊያው ተሰማ ከአብራን መንገደኞቻችን አሁን ደብረ ማርቆስ ደርሰናል 22 ጫማ ከፍታ ላይ እንገኛለን የአየር ሁኔታ ሞቃታማ ሲሆን 58 ዲግሪ ሴንትግሬድ ነው ብሎ ይህንኑ ንግግር ለእንግሊዝኛ ተናጋሪ እንግዶች ሲደግሞ አሮጊቷ አቤት አቤት መቀደድ አቤት ውሸት አቤት መተርተር ደብረ ማርቆስ ከምን የው እንዲ ገብረ ጉራቻ ደጀ ሱሉልካ አባይ በረሃ እንዴ ስንት ሀገር አለ በማል ቆ ይሆንና ወደ ኋላ ሊመልሰን ነው አሉ እኔም በሁኔታቸውና በፍርሃታቸው እየሳቁ አይደለም ማማ መልካም ሁኔታ ላይ መሆኑን እየነገረን ነው አልኳቸው እስቲ ይሁን መቼ መዳህን ያለም ይዞን ምን እንሆናለን እነሱማ እንዴ በአማርኛ እንዴ በፈረንጃ ይቀልዱብን እንጂ ብለው ድምፅ የሚመጣበትን ቦታ ፍለጋ ወደ አውሮፕላኑ ጣራ ተመለከቱ ሁለት እጅግ ውብ ኢትዮጵያውያን የበረራ አስተናጋጆች በሚገፋ ጋሪ ውሃ ለስላሳ መጠጦችና የአትክልት ሳንዱች ይዘው ለተጓዦች እንደየፈላጎታቸው እየጠየቁ ያድላሉ እኛ ጋር ሲደርሱ የኔ ወንበር ተጋሪ የአትክልት ሳንዱችና ጁ ሲጠይቅ እኔ ደግሞ የአትክልት ሳንዱችና ፔፕሲ ወሰድኩ የማማ የልጅ ልጅ ውሃና የአትክልት ሳንዱች እንደ ፍላጎቱ እና ማማ ለእርሶስ አለች አስተናጋጇ ምን ነው አንቺ ምን ነው ከፈጣሪ ልታጣይኝ ነው እንዲህ ማማ የአትክልት እኮ ሬዲያ እኔ ቆያለሁ ለራሳችሁ አድርጉት ፍጹምትትና ፈገግታ ፊታቸው ላይ የሚነበበው የበራራ አስተናጋጆች ፈገግ ብለው አልፏቸው ወደ ሌላ ተጓዥ አሁን ደግሞ በከፍተኛ የአየር ከፍታ ላይ ሆነን ከስራችን ዳመናው እንደ ሜዳ ተነጥፎ ይታያል እማማ ወደ ስር ተመለከቱ እዩት እዩት ወገኖች ወት ወት ያንድያን ስራ ወት የመዳን ያለምን ታምር አቤት ያንተ ትንግርት ይኸው በያዘት ወጠጥ ከስራችን አስቀምጦ ሲደግፈን እኮ ነው እሱ ምን አቤት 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 አንድ እያንተ ስራ አባቴ መቼማ ያልቅብ መሬቱን ከፍ አደረግኮኩ ከውስጥ በድምፅ ማጉሊያው ሌላ ድምፅ መጣ ከብራንና ክብራት መንገደኞቻችን ቀበቷችሁን ጠበቅ ጠበቅ አድርጎ ከአምስት ደቂቃ በኋላ ባህር ዳር እናርፋለን ምን አሉ ምን አሉ ደግሞ መቃሸት ጀመሩ እንዴ ሳንሄድ ነው እንዴ ባህር ዳር የምንደርሰው መቼ ደንና ኖ ባህር ዳር እኛና አናውቃትም ማማ ባህር ዳር ደርሰናል አለች ልጅቷ ዝንቢያ እንቺ የእኔ ልጅ ጆሬ ነው ወይስ ምንድን ነው ማማ እውነት ነው እውነት ነው ባህር ዳር ደርሰናል አልኳቸው እውነትህን ነው አዎ ማማ ከምን ይው አቤት ያንት ያለ አቤት አቤት ያንድ እየሰራ ታዲያስ ቅድም ሳል አልኳችሁም ከፍታ ላይነን ዝቅታ ላይነን ቀበቷችሁን አጥብቋል አሉ ግን ማኖ ይሄን ያደረገው ማኖ አቅፎ ያደረሰን እሱ መዳህ ያለም አይደለም ታዲያ ተሳሳት አውሮፕላኑ ወደ ባህር ዳር ደርሶ አየር ማረፊያ ሲደርስ ጎማዎቹን ከደበቀበት ወደ አውጥቶ ወደ ምድር ለማረፍ አዘጋጃቸው እናም ከደቂቃዎች በኋላም መጠነኛ ከመሬት ጋር ተገናኝቻለሁ አይነት ማሳበቅ አሳብቆ ባህርዳር አየር ማረፊያ አረፈ የድምፅ መረዋ ሴት ድምፅ እንደገና መጣ ከቡራንና ክብራት መንገደኞቻችን ባህር ከተማ በሰላም ደርሰናል ቀዩ ምልክት እስኪጠፋ ድረስ ቀበቷችሁን እንዳትፈቱ የማማ ገጽ ወደ ድምፅ ማጉያ ፈጠጠ አውሮፕላኑ ከጥቂት የምድር በረራ በኋላ ምድር ላይ በሰላም አረፈ ውጭ ላለ ሰው የአውሮፕላኑ ሳሳፋሪ በአጠቃላይ ያለ ቢመስልም ይድምፅ የመጣው ግን ከማማ ነበር ደማ ቅልልታ እሰይ እሳይ መድሃን የለመበት የምስጋና የግባ ወገኖቼ እናቶቼ አባቶች የወላቸውም እንደው ህጣን ሳትቀሩ ያስቀየምኳችሁሉ እናንተ አንዲትም ሳትተነፍሱን ያለማቋረጥ ሳውራ የታገሳችሁኝ ይቅር በሉኝ ሁሉም ተሳፋሪ እየሳቀሽ አንጣውን ይዞ ከአውሮፕላኑ ሲወጣ ተጠጓቸው ማማ መቼ ነው ወደ አዲስ አበባ የሚመለሱት አልኳቸው ፊታቸው በርቶ እንግዲህ ያቺ ቆንጇ ደጓ ቆንጅየዋ ልጄ ገንዬ ጋር ሳምንት ያህል በቆየ ነው በቃ ላገኝህ ሞከራለሁ እዚህ ካለ ያውም ማምዬ ሲመለሱ በመኪና ነው አይደል እንግዲህ በአውሮፕላን ቢመጡ ማ ምን ነው ኔ ልጅ ምን አልኩ ለምንድን ነው ወገቤን የማደቀው ለምንድን ነው ወገቤ መናቅሱስ አለብኝ እንዴ ተወኝ እንጀን የሉች ምን ነው ምን አልኩ ከዚህ በኋላ በሰማይ ባቡር ነው እንጀን ልጅ እያየኸው የመዳን ያለምን ታምር በደቂቃ ውስጥ ተመልክቼ ያንድየን ሥራ ለምን ብዬ በመኪና ገንዬ ልጅ ውላ ተግባ ዘላለም መማት ሰጡ አትጣ እንጂ እንዲ የአውሮፕላን ፍራቴን ያስጠፉልኝን የወደድኳቸውን ቆንጆ አሩጊት ተሰናብቼ ወደ ውቢቷ ባህር ዳር